የተከበራችሁ ተመልካቾቻችን የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ተጀምሯል። የለቱን ፕሮግራም እየመራሁ ነው ማርታ ዘሪሁን። ለሚቀጥሉት 30 ያክል ደቂቃዎች አብራችሁ ቆይታ አደርጋለሁ። ተመልካቾቻችን እናንተም ዝግጅቶቻችንን እየተከታተላችሁ አብራችሁን እንድትቆዩ ጋብዛለሁ። እንደተለመደው ቀዳሚ የምናደርገው ደግሞ የባንክ መረጃዎቻችንን ነው። አብረን እንከታተል። የኢትዮጵያ ንግድ ባንክ በተያዘው በጀት አመት የመጀመሪያ ሩብ አመት ከ59 ቢሊዮን ብር በላይ ተጨማሪ ተቀማጭ ገንዘብ ማሰባሰቡን ገለጸ። የገንዘብ ኖት ቅያሪውና ዕለታዊ የገንዘብ ወጪ ገደብ መመሪያዎች የኢትዮጵያ ንግድ ባንክ የተቀማጭ ሀብት መጠኑን እንዲያሳድግ ከፍተኛ አስተዋጽኦ ማድረጋቸውም ተገልጿል። የኢትዮጵያ ንግድ ባንክ የሀገር ውስጥ ሀብት ማሰባሰብ ስራ አስኪያጅ አቶ ስንታየው ዳባ ሰሞኑን ለዝግጅት ክፍላችን እንደተናገሩት የኢትዮጵያ ንግድ ባንክ ህብረተሰቡ ባንክ በመጠቀም የቁጠባ ባህሉን እንዲያሳድግ ስትራቴጂ በመንደፍ ከሚሰራቸው ስራዎች ጎን ለጎን የኢትዮጵያ ብሔራዊ ባንክ በቅርቡ ያወጣቸው መመሪያዎች ከፍተኛ አስተዋጽኦ አድርገዋል። በዚህም ባንኩ በ2021 የመጀመሪያ ሩብ አመት ለማሰባሰብ ካቀደው በተጨማሪ ከ41 ቢሊዮን ብር በላይ ተጨማሪ ተቀማጭ ገንዘብ ለማሰባሰብ መቻሉን ስራ አስኪያጁ ገልጸዋል። ወደ 17.9 ወይ ደግሞ ወደ 18 ቢሊዮን ብር ለመሰብሰብ ነበረ እቅዳችን የነበረው። ነገር ግን ከእቅድ በላይ ወደ 41 ቢሊዮን ተጨማሪ ገንዘብ የቁጠባ መጠን በመሰብሰብ በአጠቃላይ ወደ 59 ቢሊዮን ብር ለመሰብሰብ ችለናል። በዋናነት የሁለቱ የናሽናል ባንክ እገዛ ታክሎበት አፈጻጸሙ ጥሩ ሊሆን ይችላል። የባንኩ አጠቃላይ ተቀማጭ መጠን 655 ቢሊዮን ብር የደረሰ መሆኑን የገለጹት አቶ ስንታየው የኢትዮጵያ ንግድ ባንክ አገልግሎቱን እያሻሻለና አሰራሩን እያዘመነ በመላው ሀገሪቱ ያሉ ዜጎች የዘመናዊ ባንክ አገልግሎት ተጠቃሚ እንዲሆኑና የቁጠባ መጠናቸውንም እንዲያሳድጉ እየተሰራ ነው ብለዋል። የባንኩ የዲጂታል ባንክ አገልግሎቶች መስፋፋትም ህብረተሰቡ የባንክ አገልግሎቶችን በቀላሉ እንዲጠቀምና የጥሬ ገንዘብ አጠቃቀሙን መቀነስ ማስቻሉ ነው አቶ ስንታየው የተናገሩት። ህብረተሰቡ ወደ ዲጂታል አማራጮች እንዲመጣ በቀላሉ ቤቱ ሆኖ ጉልበቱን ሳያባክን ገንዘቡን ሳያባክን ቤቱ ሆኖ የሚገለገልበትን አማራጭ የባንክ አገልግሎት በስፋት የማቅረብ ስራ ላይ የምንሰራ ነው የሚሆነው ማለት ነው። ዜጎች የመቆጠብ ልማዳቸውን እንዲያሳድጉ በርካታ ስራዎች እየተሰሩ ቢሆንም አሁንም ከባንክ ውጪ ገንዘብ የሚያስቀምጡ መኖራቸውን አስታውሰዋል። ለገንዘባቸው ደህንነት ከባንክ አገልግሎቶች የሚገኙ ጠቀሜታዎች ተካፋይ ለመሆንና በሚቆጥቡት ገንዘብ ለሀገር ኢኮኖሚ አስተዋጽኦ ለማበርከት ህብረተሰቡ በባንክ እንዲቆጥብ አቶ ስንታየው አሳስበዋል። የኢትዮጵያ ብሔራዊ ባንክ ከህዳር 22 2013 ዓ.ም በኋላ በነባሩ የገንዘብ ኖት ግብይት መፈጸም እንደማይቻል አስታወቀ። ባንኩ እንዳስታወቀው ከመስከረም 6 2013 ዓ.ም ጀምሮ እየተካሄደ ያለው የገንዘብ ኖት ቅያሪ ታህሳስ 6 2013 ዓ.ም የሚጠናቀቅ ሲሆን እስከዚህ ቀን ድረስ ነባሩን የገንዘብ ኖት በባንኮች መቀየር ይቻላል። ነገር ግን ከህዳር 22 2013 ዓ.ም በኋላ በነባሩ የገንዘብ ኖት ግብይት መፈጸም እንደማይቻል ነው ባንኩ ያስታወቀው። ከታህሳስ 6 2013 ዓ.ም በፊት ማንኛውም ሰው በእጁ ያለውን ነባሩን የገንዘብ ኖት ወደ ባንኮች በመሄድ በአዲሱ እንዲቀይርም ብሔራዊ ባንክ አሳስቧል። የኢትዮጵያ ንግድ ባንክ የገንዘብ ኖት ቅያሪውን ለማሳካት ከ1610 በላይ በሚሆኑ ቅርንጫፎቹ አገልግሎቱን እየሰጠ ሲሆን እሁድን ጨምሮ በባንኩ ቅርንጫፎች በመገኘት ማንኛውም ሰው ነባሩን የገንዘብ ኖት ወደ አዲሱ እንዲቀይር እየሰራ ይገኛል። የኢትዮጵያ ንግድ ባንክ የሥራ አመራር አባላትና ሰራተኞች ደም ለገሱ። ደም ለገሳው ሕግ በማስከበር ላይ ለሚገኘው የሀገር መከላከያ ሰራዊት አጋርነትን ለማሳየት የተከናወነ መሆኑም ተገልጿል። በደም ለገሳው ላይ የተሳተፉት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቢሳኖ እንደገለጹትም ጦርነት አስከፊ በመሆኑና በዚሁ ውስጥም ጉዳት የሚደርስባቸው ወገኖች ደም ስለሚያስፈልጋቸው በሁሉም አካባቢዎች የሚገኙ የባንኩ ሰራተኞችም ይህንኑ የደም ለገሳ አጠናክረው እንዲቀጥሉ ጥሪ አቅርቧል። በግንባር የተሰለፉትንም ወንድሞቻችንም ይሁን ሌሎች በአጋጣሚ የሚጎዱትን ህይወት ለማትረፍ ደም ከፍተኛ ትርጉም አለው። ህይወት የማዳን ትልቅ ዋጋ አለው። ስለዚህ ደም በመስጠት ወንድሞቻችንን ከሞት እናድን ነው የምለው። ሰራተኞቻችንም ተሽቀዳድመው ደም በመለገስ ወንድሞቻቸውን ከሞት እንዲያድኑ አደራ ማለት እፈልጋለሁ። ለሶስት ቀናት በተከናወነው በዚሁ በበጎ ፍቃድ ላይ የተመሰረተ ደም ልገሳ መርሃ ግብር የባንኩ ሰራተኞች የህግ የበላይነትን በማስከበር ላይ ከሚገኘው የሀገር መከላከያ ሰራዊት ጎን በመቆም አስፈላጊውን ድጋፍ ማድረግ ይገባል ሲሉም ተናግሯል። የሀገር መከላከያችን አገሪቷን የጸጥታ እያስከበረ ያለበት ሁኔታ ነው ያለው።
ስለዚህ ለመከላከያዬ ደሜን በመለገስ ከጎኑ እንደሆንኩኝ ለማሳወቅ ነው። ባንኩ ማስተላለፈው ጥሪ ለሀገር ጥሪ መሰረት ደሜን ለመለገስ መጥቻለሁ። ያው ሀገር መከላከያ ሀገርን ነጻ ለማውጣት እየታገለ ስለሆነ በዛ ትክክል ለሚቆዱ ሰዎች ደማችን እንደርስ ነው ያቅማችን አስተዋጽኦ ለማድረግ ነው። እዚህ መጣውት ደማችን ለሰራዊታችን በሚለው መርህ መሰረት በበጎር ፈቃደኝነት ደም ለመስጠት ነው። በደም ለገሳ መርሃ ግብሩም ከ1000 ዩኒት ደም በላይ ይሰበሰባል ተብሎ እንደሚጠበቅ ያገኘነው መረጃ ይጠቁማል። የኮሮና ቫይረስ ወረርሽኝ በአፍሪካ ሀገራት የዲጂታል ባንክ አገልግሎት እንዲስፋፋ ማስቻሉ ተገለጸ። አፍሪካን ቢዝነስ በድረገጹ እንዳስነበበው የተለያዩ አፍሪካ ሀገሮች የባንክ ተጠቃሚ ያልነበረውን ማህበረሰብ ተደራሽ ለማድረግና የፋይናንስ አካታችነትን ለማሳካት ከኮሮና ቫይረስ ወረርሽኝ በፊት ጀምሮ የባንክ አገልግሎታቸውን በዲጂታል የታገዘ ለማድረግ ሲሰሩ ቆይተዋል። እንደ ዘገባው የኮሮና ቫይረስ ወረርሽኝ መከሰት ደግሞ የዲጂታል ባንክ አገልግሎታቸውን ለማስፋት ትልቅ አጋጣሚ ፈጥሮላቸዋል። በአፍሪካ የባንክ አገልግሎቶችን ለማግኘት ቅርንጫፎችን ማዘውተር የተለመደ ቢሆንም ከኮቪድ-19 ክስተት በኋላ በመመሪያዎች በባንክ ሰራተኞችና በራሳቸው በደንበኞች ግፊት የዲጂታል ባንክ አገልግሎቶችን በመጠቀም ለውጦች መታየታቸውን ዘገባው አስፍሯል። ማከላይ ባንኮች ጥሬ ገንዘብ አልባ ግብይትን ማስገደዳቸውና በየአገራቱ የነበረው በቤት የመቆየት አስገዳጅነት ሰዎች በቤታቸው ሆነው ሲገበያዩ የዲጂታል ባንክ አገልግሎቶችን እንዲመርጡ እንዳስቻላቸውም ነው የተጠቆመው። እንደ ኬንያ ያሉት ሀገራት በተለይም በተንቀሳቃሽ ስልክ አማካኝነት በሚፈጸም ግብይትና የክፍያ ስርዓት፣ ናይጄሪያ ደግሞ በኢንተርኔት ባንኪንግና ካርድ ክፍያ አገልግሎቶች መልካም ተሞክሮ እንዳላቸው አፍሪካን ቢዝነስ የዘርፉን ባለሙያዎች በመጥቀስ ዘግቧል። የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ከባንክ መረጃዎቻችን ተመልሰናል። ተመልካቾቻችን፣ የኢትዮጵያ ንግድ ባንክ ባለፈው ዓመት የጀመረውን የቁጠባ ንቅናቄ ወር ዘንድሮም በመቀጠል ሁለተኛውን ሀገር አቀፍ የቁጠባ ንቅናቄ ወር እያካሄደ ይገኛል። በዚህም መሰረት በተለያዩ የባንኩ ቅርንጫፎችና በተለያዩ አካባቢዎች የባንኩ ሰራተኞች ዜጎች የቁጠባ ባህላቸውን እንዲያሳድጉ የተለያዩ የግንዛቤ ማስጨበጫዎችን እያካሄዱ ይገኛሉ። በዚህ አጋጣሚ በመጠቀም የቁጠባ ልማዳችሁን እንድታዳብሩ መልእክታችን ነው። አሁን ደግሞ ወደ ተከታዩ ዝግጅታችን እናምራ። የኢትዮጵያ ንግድ ባንክ ከኢሚግሬሽን ዜግነትና ወሳኝ ኩነት ጉዳዮች ኤጀንሲ ጋር በመተባበር በኢትዮጵያ ንግድ ባንክ የዲጂታል ባንክ አገልግሎቶች አማካኝነት እንደ ፓስፖርትና ሌሎችም አገልግሎቶችን ክፍያ በባንኩ በኩል እንዲፈጸም እያደረገ ይገኛል። ይህንን በተመለከተ የባለሙያ ማብራሪያን አክለው ባልደረባዬ ምንተስኖት አስቻለው ተከታዩ ዝግጅት አሰናድቷል። ተከታተሉት።